c'è Farino. አላገባ አልወለድኩም እኔ ግን የልጅ ማየት አጓጓኛል ተጠርጣሪው የግሩን ጥፍር 3 ቀን ዘፍዝፎ ነው የሚቆርጠው ሀበሻ ካለው ነው ዋው ይሉኛል አንዳንዴ ቬሪ ቢዩቲፉል ሀበሻ ግርስ ቬሪ ቢዩቲፉል ሀበሻው ግቢ ወይ ተቀበጭ እሱ ጋለ ወይት ምን እንድፈልገሽ ነው በቃ ከዚህ ዝም ኖ ዳትስ ዋት አይ ሚን ላይክ ዴር ኖት ናይስ ቱ ዩ ኦር ላይክ ዩ ነው ኢጎ አለ በቃ ለሀበሻ ሴት የራሳቸው ጉዳይ ነው አሌት ዩ What's up my families? ዛሬ እንግዲህ ያው የሳምንቱ ረፍት ቀናቶቻችን ናቸው እንግዲህ ኛም ደሞ ሜሽን ብታረጉኝ ነው ያበዱ ፈታዘና የሚያረጉ ቪዲዮዎች ይዘመተና ከዚህ በፊት የነበሩት ሁለቱ ቪዲዮዎች ላይ እንደተነጋገር ነው የኔ ቪዲዮስ ይመጣላችሁ ቪዲዮ ከመከፈታችሁ በፊት ያው ምን ማድረግ እንዳለባችሁ ተናግሬያለሁ ያው ለመጨረሻ ጊዜ ለማስተዋወስ ያክል አጣ የምለቅላችሁ ቪዲዮ ጀምሮ የኔ ቪዲዮ ሲመጣላችሁ VPN ቅርም ያብርታችሁ ትከፍቱታላችሁ ከዛ ይመጣላችሁ ማስተዋወቂያ ማብራችሁ ታዩታላችሁ ሶ በመላሹ ምን ይሆናል በየሳምንቱ ለናንተ እንግዲህ አሪፍ አሪፍ ጊፍቶችን እኔም እሰጣቸዋለሁ ስለዚህ ከዚህ በኋላ የሆነ ስፖንሰር ድርጅት መጣል መጣ 60,000-70,000 ደረሰ እንደዚህ ብቻ ምንንበት ጊዜ አይኖርም ማለት ነው በተቻለኝ አቅም ደግሞ ለሁላችሁም ለማዳረስ ሞክራለሁ ጭምር ስለዚህ ከቀጣይ ቪዲዮ ጀምሮ እንግዲህ ቪዲዮን VPN አውርታችሁ በማየት እናንተም ተጠቃሚ ሆኖላል ሶ እንግዲህ የጀመራችሁ ሰየው ያልጀመራችሁ ሰዎች ደግሞ የትኛውንም አይነት VPN በማገናኘት ከዛ በኋላ ይሄን ቪዲዮ ይከፈቱ ቀጣይ ሳምንት ጀምሮ እንግዲህ በሳምንቱ መጨረሻ ላይ እጣናውጣለን ለሁላችሁም ሳታፊ ለማድረግ ቻልኩት ያክል ሞክራለሁ አይ ሆፕ ደግሞ እንደሚሆንም ሌላኛው ነገር ደግሞ ኢንትሮ ተቀይሯል አይታችሁታል ብዬ ተስፋ አደርጋለሁ እንዲሁም በተጨማሪ የሰብስክራይበር መሀል ቪዲዮ መሀል ላይ ላስተዋላችሁ ሰዎች ነበረ እሱም ያለፈው ቪዲዮ ላይ ሶ የሰራሌ ልጅ እዚች ጋር የምታዩት አካውንት ነው የቲክቶክ እና የኢንስታግራም አካውንቱ ይሄ ነው ሎጎ አኒሜሽን ሎጎ ፖስተር ፍላየር ቱዲን ጨምሮ የግራፊክስ ስራዎችን ይሰራል እና እንግዲህ ያው የኔን ያያችሁ ሰዎች እንደምትወዱት የሱንም ስራ ባለሙሉ እምነት ነኝ እና መስራት ማሰራት ፈልጉ ሰዎች እዚች ጋር የምታዩት ቲክቶክ አካውንት ኦር ደግሞ ኢንስታግራም አካውንት ላይ ገብታችሁ አናግሩት ለሰራልኝ ከልብ ከልብ አመሰግናለሁ ዛሬ እኔ ሁላ እንግዲህ በርብ ፈታ ለማለት ነው የመጣሁት ከእናንተ እኩል እኔም ቪዲዮቹን አላየኋቸውም እያንዳንዱ ቪዲዮች በጣም ብዙ ቪዲዮ ነው ያለው በተቻለኝ አቅም ረጅም ቪዲዮ ለማድረግ ሞክራለሁ ይሄን ኢንቦክስ ላይ በጣም ብዙ ቅሬታ እየመጣብኝ ነው ግን ምን ላድርግ ጋይስ ያው ወገቢያሙኝ እንደዚህ እየተደገፍኩ ነው የምሰራው ታውኑኝ ባታውኑኝ ረጅም ሰዓት ኤዲት ማድረገው ህመም ላይ ደርሻለሁ እና ሞክራለሁ የተቻለኝን አቅም ረጅም ለማድረግ ሞክራለሁ ግን ያው ተረዱኝ እኔ ወደ ዛሬ ቪዲዮአችን ከመሄዳችን በፊት ለዚህ ዩቲዩብ ቻናል አዲስ ሆናችሁ ወይ ደግሞ ይሄን ቪዲዮ ለመጀመሪያ ጊዜ የምታዩ ሰው ሰብስክራይብ ማድረግ ይንፈታዘና ያለ ቤተሰብ መቀላቀል ይችላሉ በነፃ ነው ሰብስክራይብ ሀገር ውጭ ያላችሁ እንግዲህ ቴንክስ ጊፍት $2 ጀምራችሁ የተሻላችሁትን አክል መላክ ትችላላችሁ እኔም እየተቀበልኩኝ ነው ሰፖርት እያደረጋችሁ ስለሆነ ከልብ አመሰግናለሁ እንደተለመደው ቪዲዮአችንን እንዲሁም ላይክ በረብ ያንሳ ሌትስ ጎ እነን ቪዲዮ ብለ ለቀቅ ቤቢ ወይኔ ስምጣላው ሲማ ደረክ ስምጣላው አሌክስ ጎሽ ፈግ ፈግ ኦሽ እነተን ጎሽ አባይን ያላያሉ ዘአለ አረ እነ ግርማ ግርማ ላንጂ ሰውዬ ጀግናሽ ነው አሁን እሱ ጀግናሽ ሆኖ ባለስልጣን ስለሆነ ነው አስገባኝ እዮ አሌክስ የአሌፋን መቼም አትታሙም አድርሱለት ይሄን ቪዲዮ ለአሌክስ አድርሱልኝ አሌክስ እዚህ ጋር ምን አለ ቪዲዮ ኮኔክት የሳይ በባለፈው ቪዲዮ ምን ብሏል ቪዲዮን በቪፒኤን ቪዲዮን ከመጀመራችሁ በፊት ኮኔክት ቪፒኤን ታደርጋላችሁ ባለ እስቲ ኮኔክት አድርገናል እዚህ ጋር ቪዲዮ ከለቀቀ 4 ደቂቃ ሆኖታል ቪዲዮአችንን ከፍቷል እንግዲህ በቪፒኤን ያለን ያለን ቪዲዮ የሳይ ያ ማስተውቂያ እንደ ኢትዮጵያ ማስተውቂያ ያው እናንተም እንደዚህ አርጉ ለጊባዌ ብዬ አይደለም ግን ያ ወንድማችን ነው ደግፈን አርገትላለ የሳይ የሳይ ስለዚህ እንደዚህ ማስተውቂያችሁን አይታችሁ አሌክስ ኒውት በዚሁም የኔንም ሰብስክራይብ አርጉ ዲኖት ዩ 6588 ደርሰና ሰብስክራይብ አርጉ ሰብስክራይብ አርጉለት ማን እንዴ ሰብስክራይብ አድርጉልኝ ማን ኤ ነው ትክክለኛ አለ ቲዩ ፋን ጋይስ በቃ ኤ ነው የሚያስፈልገው ላይክ
አንዳችን ለአንዳችን ሳፖርት መደራረጋለብን በባዶ ደግሞ የለም። ያው እንደተነጋገር ነው ኔጋ ሲሆን በባዶ የለም። እንግዲህ እንደማረግላችሁ ነግሬያቸዋለሁ። እናንተም ፍቅራችሁን በደንብ አሳዩ በደንብ። በአሁኑ ዙር ደግሞ በደንብ ነው ፈልጉ። እናንተ አብዱ ጂአር 11 አሌክስ ጉድ ጉድ። አንዱ ኮሜንት ላይ ምን እንዳልተቃል ኩላሊት ለሚገዛኝ አረጋለሁ። አታባ አለገ ህዝቢ ነውራ ህዝቢ እዚህ ያን ለቸገረው ነው ምትል አይዞ አርሎን 66 አሌክስ የመላጣው ጭፋሪ ነው። ግንባር ያወራው ነገር ካለ ማለት ነው ግንባሩ ሲገባልህ ማለት ነው ምገባ ጊዜ መላጦች ነው። እንግዲህ ምንም ማረግ አይቻልም ምንም ማረግ አይቻልም። አሁን ብስቅ ማሽን ላይ ያረረ ነው የሚሆንብኝሽ። እሺ ግን ለማንም ሮብ 7 አሌክስ ተጠርጣሪዋ ሸሚዟን ምትተኩሰው ደረቷ ላይ ነው። ከተጠርጣሪዋ ፊት ጸጉር ፎሎሮች ይበዛል። አርጁኛል ቋ ምን እሺ ነው አንቺ ሙዲስኩ ተጠርጣሪዋ ጆሮ የቻምፒዮንስ ሊግ ዋንጫ ስለሚያስመስላት ከፖሊስ የበለጠ አርሰናሎች ነው የሚፈልጓት። ተጠርጣሪው ከንፈሩ ትልቅ ከመሆኑ የተነሳ ሁሮስ ሁለት ረቆት ወድቋል። ተጠርጣሪው ቀላ እንጂ አስጌ ዘፈን ሳይጀምር ነው የሚመስለው። ያዲሴ ያዲሴ ጭማርት ማስጊ ሁሉ ወዶት ሜንሽን አርጎ ምናምን ስቶሪ ላይ እንደማያረጋው የጨዋታ ማን የሌለ በቃ ዳርክ ይሆን ነው። አሁን የሌለ ማን ህገወጥነቱ እየበዛ ነው እየበዛ ነው። ብዙም አታግባ አለ ደምን። አሁን ቪዲዮ ቀርጻለሁ ምትናገረስ እንደቃለ እዚህ ማለት ነው ጀምር። ሰላም ጓደኞቼ ከሚስቴ ጋር በጣም ደስተኛ ነኝ። ሪሊ ነገ ደስተኛ የሆነና ጥሩ ኑሮ ነው የምኖረው። ከእሷ ጋር 24 ሰዓት ማሳለፍ ፈልጋለሁ። አር ዩ ሲሪየስ ራይት ናው ብሮ? ሁሌም ከእሷ ጋር ብቻ ነው መሆን የምፈልገው። መቼም ቢሆን አልደውልላችሁ። ስራ በጣም ደስተኛ ነኝ። ስራ ቦታ ስራ ከዚህ በኋላ አልሰራም። ሷነት ስራዬ ከሷ ጋር ብቻ ነው መሆን የምፈልገው በህይወቴ። ይቅርታ ጓደኞቼ። ይቅርታ ሚስቴ። በጣም ወድሻለሁ ሚስቴ። ደስተኛ ነኝ በጣም። ጌም ሰዓት ላይ አልደውልላችሁም። ከእሷ ጋር ብቻ ነው የምጫወተው። በቃ ቻው በል መጨረሻ። ቻው ጓደኞቼ እስከ ዘላለሙ። አሁን አሜሪካ ከሄደ በኋላ እንደዚህ ነበር ያሳለፈ። ታዲያ ትራምፕ ላይ እንዴት እንፈርዳለን ወገን? ያው አንዳንዶቹን ነው እሺ ደም ያልኩት። እኔ አላጠቃለልኩም እነዚህ ብቻ ነው ያልኩት። ያጊ አሌክስ እንዴት ናት? ገበገብችውና ቀልቤን ልታሸፍተው። ኦ ማይ ጋድ ኖኒ ኩሩንደኔ ዘወዳለች በፍቅር ትያዛለች። ዋት ኢት ቢዲስ ዋት ኢት ቢ ዋት ኢት ቢዲስ ባታይነኝ ታያለች ገበገብችውና ልቤ አሁንማ እረዳቸዋለሁ እኮ የምትመርጡልኝ ሴቶች። እኔ ጋይስ ቆንጆ ሴት ኖ ምክንያቱም አንጢባራቸው ስለዚህ ያየ ላሽ ታሪኩ 1222 አሌክስ መብራት መጣ። የስ መብራት መጣ። ቁጭ በል መብራት መጣ። እንጀራ እንደሚጋግር ሰው ወጥ እንደሚሰራ ሰው ወጥን ያደለው እንደሚሰራው የጓጎለ ከሆነ አው ምን አደረኩኝ። መብራት ሲመጣ የሚያሮጥ ያን ቶሚ እንደ ጄሪ ለማየት ነው አይደል? አይደለም እና ለስፓይደርማን ነው። ዝበል ቡናውን ፈጨ። አሁን አንዴ መብራት የመጣው እና መብራት እስኪ ጠፋ ነው የምትጠብቀው? ተነስና ፍጨው። ዘ ዋሪየር ፋሚሊ ኦልዌይስ ማን ቶሜን ዲጄሪ ምን ይሰራልሃል? ህይወት የምትጠራው አረጣ ነው በቃ ነው።
እኛ እኮ በዲክታተር እኮ ላይ ፍቅ ያለፈን ህዝቦችን እኮ የተረዳን የለም እንጂ። ጥሩ 1623 አሌክስ ድረስ። እሺ ሰላም ራሳችን አስተውቁ። ማያ ቤኒ እነዚህ ካፕሎች እዛላችሁ እዛ ሰከንድ ቻናል ላይ ፖስት አደረኩት እንዴ ሱ ቪዲዮ? አይ ቲንክ ፖስት ያደረኩት አይመስለኝም ኤዲት ይቀረዋል። ግን ጉርሻ ወደ ሪል ላይፍ ሄዱ ሰዎች ናቸው አሉ። እሺ ጥያቄ ላንቺ ነው። ከቤኒ በጣም የምትጠይው ነገር ምንድነው? ደረቅ ነው በጣም ደረቅ። ድርቅ ያለ ነው? ድርቅ ያለ። ሻንተስ ቀልድ አይገባት ቶሎ ታኩፋለች። እሺ በጣም የምትወጂለት ነገር እንደምታየው ረጅም ነው ቁመቱ። አንስ አይኗ አይኗ ያምራል በጣም። ሚስ ፍሬንድ ናችሁ? ኦፍ ኮርስ። ሌላ ነገር የለም? ሌላ ምን ነገር የለም። ደስ ኦ ማይ ጋድ ቤስት ፍሬንድ ነን እያላችሁ የምትሞዳሙዱ ሰዎች ስርዓት። ቤስት ፍሬንድ ዘንድ ነው በጣም ደስ ይላል። አለምበትበትበት አሳማኝ ምክንያት ነው። ቤስት ፍሬንድ ብቻ ነው። በጣም ከልብ እናመሰግናለን። ያምራል ፎቶ ቦታው ደግሞ ይኸውላችሁ። እኔ አንድ ነገር በረብ አስመሬበት ልንገራችሁ። ወንድና ሴት ቤስት ፍሬንድ አይሆኑም ስለ በታሪክ አይሆኑም። ሊሆኑ እንደ በቃ ላይክ ሊሆኑ ይችላሉ ብዬ ማሰባቸውም እንደሚሆን ታውቃላችሁ። ላይክ እሷም የራሷ ህይወት ካላት እሱም የራሱ ህይወት ካለው እና በሩቁ እንደዚህ የሚጻጻፉ ኦር እንደዚህ የሚያወሩ ከሆነ ብቻ ላይክ አይዲያ ሼሪንግ። በተረፈ ግን የማይመስል ነገር የማይመስል ነገር። አባቴ የሆነ ሰዓት እሷ መጣ ከቤስት ፍሬንዴ ነው የወለድኩት ብትልቅ እሱ መጥቶ ደግሞ ከቤስት ፍሬንዴ ጋር እሱን ትትገረፍ ታወራዋለህ። ሌላውን ተውት። እሱ ማለት ነው ላይክ እሷ ቤስት ፍሬንድ ሆነች፣ ስለዚህ ሌላ ሴት ጋር ሺፍት ሲያደርግ እሷም ደግሞ እሱ ቤስት ፍሬንድ ሆነ፣ ስለዚህ ሌላ ወንድ ላይ ሺፍት ሲያደርግ ምን አይነት አስተያየት እንደዚህ ነው። ብሩኬ ታፈሰ አሌክስ ፈገግ አረ አባዬ ዛሬ ምን እሺ ነው? ተመዘገብክ ምርጡ ገበታ እንደፈራሁት እኛ ላይ ትሬሊንግ እያደረክ ነው። በቃ ጨረስክ። ሰው ሁሉ እንዳንተ በቃ ሴት ብቻ የሚያበስል ነው አይደል የሚመስልህ? እኛ እኮ ኩኪንግ ያደግንበት ነው አንተ። እንደውም ይኸው አሁን ልውጣ ነበር ግን እጄን ቀምሼ ነው የምወጣው። እጄን ሳልቀምስማ አልወጣም። እጄ ና ላሰዋ ላሰው ብላውና ሂድ። አንቺ እኔ ለአንተ ሰርቼ ላበላ መስሎ ነው? ስማ አንድ ወዳጅ አለ እዛ የሆነች መድኃኒት ነገር ሰጥቶኛል። እሷን ከምግብ ጋር ቀላቅሎ የበላ ሰው አሉ ሚስጥር የለም ሌለ እንዳለ ዝግዝግ አርጉን የሚናገሩ አሉ። የታዲያ ሁሉ ፕሮሰስ ለእኔ ምን አስፈለገ አባዬ? እኔ ከአንተ የምደብቀው ነገር አለ እንዴ? ነገር የለ ሁሉም ነገር ማለ አንተ አንተ እንዲሁም ቀዳዳ ነህ። በቂጠን በአፈም እኩል ነው የምታወራው። እናትህ አሁን ትመጣለች። ሰሞኑን ትንሽ ጥርጣሬ ነገር አለብኝ እና ይህን ትብላና በቃ ትናገር። በቃ ይህችን ነው የምንሰራው። አየህ ኧረ አያሳስብም። ኢትዮጵያን ቨርዥን ሊደገም ነው ነው ስማኝ፣ ለእሷ ለብቻዋ ከሰጧት ስለምጠረጥር አብሬ ሰጣችኋለሁ። አንተ በቀኝ እጅ ያለውን ትወስዳለህ። እኔ በቀኝ ያለውን ነው የምወስዱ። በቀኝ ግራውን ብላ እሺ፣ የኔ ጀግና ግራውን ብላና እንደ ባለፈው ጉድ ሰራኝ እሺ። አረ ምንም እንዳታስብ እንግዲህ ነግሬሃለሁ፣ ተናግሬሃለሁ። እንዴት ዋላችሁ? እንዴት ዋላችሁ? አንተ አባቴ የለም እንዴ? በስሏል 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 ይላል እንዴ እንዴ። ዛሬ በስተርጅና እንዴት ኩሽና ታየሁት ባኮት። ኮሎኔል የምግብ የውስጥ ደዌ ስፔሻሊስት ያዙ። ምሳ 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 ደረሰ። ቀኙን ተቀበል። ምንድን ነው የምትንቀጠቀጡት? ቀኙን ተቀበል እንዴ። ቀኙን አምጣው እንጂ አባዬ። እንዴ ማን ነው ቀኝ እንዴ? ቀኝ አምጣ አምጣ። እንደውም እኔ ቀኙን ነው በለው። አምጣ አምጣ አምጣ። እሺ አይ አ አይ ተንቀጠቀጣችሁ እኮ በጣም እንዴ። አይ በል ብላ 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 እንጂ ወረረ። ተው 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 ተው። ወይኔ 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 በለው። እና እና ምግቡ እንዴት ነው? ወደዳችሁት? ቆንጆ ነው ቆንጆ ነው። ግን ማስቲካ ይጎለዋል። ማስቲካ? የምን ማስቲካ እንዴ አባዬ? ያማል እንዴ? ፓፍ ብዬ እኮ ነው የመጣሁት። አፌ ቤት ቢሸታችሁስ? አምጣውና በልቼ ልግባ። ዲዘርት እኮ ነው። ውሻ ወይኔ! ይሄ ሊያሰማኝ ነው ዛሬ። ይሄ ሊያሰማኝ ነው ወይ? ጭራሽ እኔን ትቆጣለህ? እኔን ትቆጣለህ አባዬ? ከማዬ ሚስጥር ለመስማት መድኃኒት ልትሰጣት አልነበር? አሁን መድኃኒት ልትሰጣት አልነበር? ምን እኔ በመድኃኒት እደፈኝ አልሞት አልኩህ?
በነገር አቀጠልከኝ አልሞት አልኩ አይደል? አውቆ ነው እንዳስም እንዳስም ደንዝዞ ነው እሱ። እባክሽን እባክሽን። ሰላም ሰላም፣ እንዴት ናችሁ? እንዴት ናችሁ? በለው አስቴ፣ መጣህ? ግባ ግባ፣ አስቴ ጉድ እየሰማን ነው። ግባ ግባ። ወይኔ አስቴ፣ መጣህ? ግባ ግባ። ዛሬ ማየ ብቻዋን አይደለችም፣ አባዬ አለ። ተበላህ በቃ። ብቻዋን መስላ ነበር። አይመጣም መፍራት ማን ይሄንን ነው መሸሽ? ርስ ቢቀርስ አንዳንዴ እኮ ሚስጥር ሳንሰማ የሰው ያለፈ ነገር ሳንሰማ መኖር እኮ እንችላለን። ያው እንደ ሀሳብ እንደ ሀሳብ። ላቭ አረቢክ አሌክስ ይጠብቀን ቦስ። ቁጥርሽን ስጠይቅሽን ቢያልሽኝ ሰላም ተስፋዬ ነው የሆንሽ መሰለሽ? አንተስ ግሩም ኤርሚያስ ነው የሆንክ መሰለ? ለምንስ ናኒም ብለህ ነው የምታስበው? ቁጥሯን ከአንዳንድ ሰጠኛልሽ ብለህ ያሰብከው? ማዋራቴን ራሱ ሊስትሮን አቋርጠን መተህ ስላወራኸኝ ነው እንጂ ምላሽ ራሱ አልሰጥክም ነበር። ምግብ ቢሆን ኖሮ መጣሽ ትበይነ እንክት አድርጌ ነው የምበለው። ከአንተ ጋር ቢሆን ኖሮ ግን እየተራመድን እናውራ ልትለኝ ነው? ወይም ደግሞ ግፋ ቤት እዛች ጋር ያለ ሸዋባጆ ሌላ ልትለኝ ነው? እሱንም ቢሆን ደግሞ እኔ አለ። ስለዚህ ወንድም ድራስ ረበለ ስሙን ለምን አጠቅሽውን በነካጅሽ? ቆይ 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 ምላሽ አለው እንደዚህ ቪዲዮ? እሺ ቁጥርሽን ስጠይቅሽን ቢያልሽኝ ሰላም ተስፋዬ ነው የሆንሽ መሰለሽ? አንተስ ግሩም ኤርሚያስ ነው የሆንክ መሰለ? ለምን ናኒም ብለህ ነው የምታስበው? ቁጥሯን ከአንዳንድ ሰጠኛልሽ ብለህ ያስ ለምን ስታንድ አፕ ኮሜዲ አትጀምሪም? ይህን ያህል ቀልደኛ ከሆንሽ ግሩም ኤርሚያስ ሮፍናን ሮፍናንን ስላልሆንኩ እኮ ነው ስልክሽን የጠየቅኩሽ። ሮፍናንም ብሆንማ አባትሽ ነበር ፎቶሽንና ስልክሽን ይዞ ቤት የሚመጣው። እኔም ፎቶሽን አይና ቺማ ቀለኛ ናት ብዬ የግሩም ኤርሚያስና የሮፍናን ፎቶ የተለጣጠፈበትን ባጃጅ ገዝቼ እዚህ ውስጥ ሆና ህልሟን ትቀጥል ብዬ ምልክ ጀመርና የሴቶችን ስልክ ይቀበላለሁ ብዬ አንድ ቀርቶኝ ስለነበረ እሱን ለመሙላት ነው እንጂ አንቺ አቶ ስልክ ሰጥተው የማይደውልላቸው አይነት ሴቶች አሏ። እንደነሱ ነሽ። ባትሰጪ ነው የሚሻለው። እኔም ብሆን እንደዛ ነው ማለት ነው። ዙሮ 23 ዓመት ሲያልፍሽ ስልክ አይደለም ደም መስጠት ስለምጀምሪ ባጃጅ ያምራል ብለሽ መምጣት ሻከ ነው። አሃ እና አሁን ባትል ተጀምሯል ነው መሰለኝ። እሺ ቀጣይ ደግሞ ምንጣቢያ ላይ ነው የሚለቀቀው። በእናታችሁ ሜንሽን እያደረጋችኝ ጎሽ ጎሽ። ጋይስ እንደዚህ አይነት ቪዲዮ ነው ማየት ያለብን። ሁልጊዜ ስናየው አይ ዶንት ዋንት ፒስ አይ ዋንት ፕሮብለምስ ኦልዌይስ ኤምኤች አሌክስ ዛት አዝግ ያጎት ልጅ ጌም አጫውተኝ ጌም ቤቢዬ ቻርጀር አለ አይቻልም 100% እኔ ጌም አጫውተኝ ጌም የለውም ኡፍ የሚለው ጌም የለውም ያጎት ልጅ እባክህ ጌም የለኝም። ኧረ ለእናቴ ነው የምናገረው። እሺ እማዬ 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 ይኸውማ እማዬ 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 ጸጉርን ይኸው እማዬ ጸጉርን ይኸው አልተገረዘም እማዬ አልተገረዘም። ይኸውልሽ ሊደረድረኝ ነው እማዬ ላይቀርልሽ ዳ እነዚህንማ ማን አፋቸው ካልታሸገ ወይ ካልተራራቅማ ችግር ነው ወዴ። እነዚህ ናቸው ከሌለብን ድህነት እየጠሩ አንተም በጣም በድህነት ተማረ ሁልጊዜ ተጫወትብኝ ድህነት ነው። ምኒልክ አሌክስ ፈገግ ፈገግ ቻሌንጅ ፎር ዩ ኦኬ ሌትስ ጎ No wanna see me fall. Yo. የመራችሁ ነው? Okay. Let's stand this down. What the hell? I just washed my face. ይኸውላችሁ እሞክረዋለን ግን ሳስበው አጉል አይነት አመታት ስለምመታ ቆየው ነገር ከስል ላድርግ። አይ ቲንክ እዚህ ጋር ይታያላ ይታያላ። ሌትስ ጎ ሶ እንደዚህ ይመጣሉ። ከዛ ተደግፈው ከዛ ወደ ኋላ ነው የሚሉት። ያው አይ ቲንክ ወደ ኋላ ተጋበረ። ያው እንደዚህ ከዛ ይሄ እንደዚህ ነው
የምር የመጀመሪያው ፊቴ ነው ለላጨኝ ትራስ ባላረግ ኖሮ ይሄ የለም ነበር የምር ነውና ሴፍቲ ፈርስት መጀመሪያ በስክልት እንትበሉ ሁለተኛው ማለት ነው በጣም በቃ አላረለ ብልጦኝበት ነው የተነሳውት እንጂ ይከብዳል ይከብዳል እስኪ ሞክሩትና ቲክቶክ ላይ ሜንሽን ያረጋችሁ ቪዲዮን እንትበስ ቀጠለ እናየዋለን ሮላንዶ አሌክስ አልመጣም አልመጣም አውነሽ እሺ የለስ መጪና ላኪ ወንዴ ወይ ሳሪ አጠገቤ እንዳደር ሁለተኛ አረ እኔ በትርፍ ጊዜ የምሰራው ነው ሳሪ ሳሪ አልበጣም አውንስ አውንስ በዛ አውንስ ክብር ለዲ ሰሪዎች እናንተ ቀላል ስላረጋችሁታል እኔ የምር በጣም ሀሰል አርጌበታል ይሄ ላይፉነት እና ደግሞ ቀላል አረጋችሁ ይሄን ስራ ለምታስቡ ሰዎች ልንገራችሁ አንደኛ ከጣራ ላይ ብትወርቁ ምንም አይነት ጋራንቲ የላችሁም ሁለተኛ አብዛኛው ስለ አገራችን ሁኔታ እናወራና ያብዛኛው ቤት ኤሌክትሪክ እና ጣራ የማገናኘት እድላቸው እጅግ በጣም ሰፊ ነው። ብትሞቱም ያው እንግዲህ ስራ ሰራው ሞተ ነው። ኢት ኢዝ ኦሬዲ የዛን ያህል ደግሞ ከጣራ ላይ ወደቀ አለ ሰላል ስትወጡ ያመልጣቸዋል ኢቨን ቤት ውስጥ ጦር ላይ ገባ በጣም ብዙ ስቶሪ አለ ብቻ እና ክብር ለዲሰሪ ማን አቲቲዩድ አሌክስ ፈገግ ተጣሪያው አፍንጫው ትንሽ ከመሆኑ የተነሳ አይኗን ባይነው ታያለች። ተፈጥሮ አይከሽም እንጂ ተጠርጣሪው የግሩን ጥፍር 3 ቀን ዘፍዝፎ ነው የሚቆርጠው። አረላስ ተጠርጣሪው አጭር ከመሆኑ የተነሳ አኔ ጫማ ውስጥ ገብተ መስለሻለች። አረላስ ተጠርጣሪው ኪሎ ሲመዘን 5 ኪሎ ጀርባ ላይ ያለው በጉር ነው። አረላስ ተጠርጣሪው ተንታስ ታንጉራፋ ጂቢ ተረስ ቢሸት። አረላስ ተጠርጣሪው ረጅም ከመሆኑ የተነሳ ጉንፋን ካሞራ ነው የሚይዘው። ተጠጣሪው አግሮ ትንሽ ከመሆኑ የተነሳ ጫማ መስገዛው ጻናት እንደ ይሄዳ ነው። እኔ ለለየ ተመቸኝ ነው የቀላጩ መልክ አርጉት ግን ስቲል ተመችቶናል ስቲል ተመችቶናል እንዳታቆሙት አንዳንድ ሰዎች ግን አትስሩት እኔ ባትሰሩት መከራል። ቫይብ አሌክስ ዩ ተጠርጣሪው ሁማኗን ስታወልቅ ምንዋን ስታወልቅ አጣርቻል ሰማውሽ ተጠርጣሪው ሁማኗን ስታወልቅ ወንድሜ ነው የምትመስለኝ ማለት የተጠርጣሪው ቂጥ የሴትም ያስነቀል እዚህ መቀል ደን ባዋል ማለት ተጠርጣሪው የምግብ ፍጆታ ብዙ ነው ግን ምንም አትወፍርም እንኳን ተጠርጣሪው ከመወፈሩ የተነሳ ሲተኛ በሆዱ ግሪ ተለጠለን ተጠርጣሪዋ ሜካፕ ስትቀባ ራሷን አፍርሳ ነው የምትሰራው ተጠርጣሪው ሲያንኮራፋ ከቤት አልፎ ሰው ቃይስባል ረላስ ው ባለትዳሮች አትጫውቱ ግዴላችሁም ደስ አይለም እኔ ምንም ደስ ያለኝ አይደለም በዚህ ቀን ላይ ተጀመረ መጨረሻው ነገር ምንም አያምርም ተው ይብራባችሁ ረፉ አንቺ ነሽ ደሞ ካልተጫወተን የሌሎች ባለትዳሮች ምናም ነገር ምትዩ ረፊ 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 ኤምኤች አሌክስ አከም ባሎ የቤት እንስሳ ነው ወይስ የዱር እንስሳ ነው አከም ባሎ የእንጀራ መጋገራ መስከማጫ አለችም እና ያው እሱ የቤት እንስሳ ነው shit here we go again yo agagro yo sulate kamtaran so imbelo eso kalte kamate ayhonima eso yakawne yo leta intunwa iqaw ibalashal kalte kedene ibalashal and fin alex what do you think ethiopia's dena set sportenya ko yellem ha ara eulla mentachilik mettulik no miibalo nezima vegeta አሁን እኔ ጻፈው ልጅ ቁጭ ብሎ እኔ ምን አይነት ነኝ እኔ ምን አይነት ነኝ ምን አይነት ደምዛዛ ማን እኔ ምን እንደተጀመረ አላቅም እንዳለ ቸካዎቹ ጂም እየቀጠቀጡ ነው አዲክትድ ሆኖባቸዋል ነገር ይየው ሱስ አሁን እኔ እቺ ልጅ የሚያገባት ማን ነው የሚያገባቸው እኚ ሰዎች እግዚአብሔር ይሁን ብቻ እኔ አዘንኩልህ አንተ ላቭ አሌክስ ወይ ፈገግ ከታች ፎኒክስ አሌክስ ይመስለኛል ግን እቺ ነገር ለአንዳንድ ሰዎች ነው መሰራው እስኪ እዚህ ቪዲዮ ኮመንት ላይ በስክል ሜንሽን ያረጋችሁ ኤ ኢሞጂ ቢወጣላችሁ ከሆነ ሞክሩት ቱዴይ ሳርሴናል አሌክስ ሰላም ሰላም ባይስ ነኝ ናይስ ማን
ስሜ ክፍት ነው። እሳቴ ነበልባሌ። አሁንማ በቃ እንዳለ ሜመሮችና እንደዚህ አይነት ቪዲዮ ኤዲት የሚሰሩ ልጆች ማለት ሳት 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 ይመቻቹ። ጋስት አሌክስ አረ ምንድን ነው? እንዴት ናችሁ? ከላይ ያስቀመጥኩት ምስል ላይ መጀመሪያ ታያችሁ ሁለት ዛፎች ከሆነ እናንተ በግራ በኩል ያለው አይምሯችሁ የበለጠ ዶሚናንት ነው ማለት ነው። ግን ሁለት ሰዎች እጅ ተያይዘው ከታያችሁ ደግሞ በቀኝ በኩል ያለው አይምሯችሁ የበለጠ ዶሚናንት ነው ማለት ነው። እስቲ እናንተ የታያችሁን ኮሜንት ላይ ጻፉልኝ። እኔ ደግሞ የሚታየኝ አይሴጅ ላይ ያለችዋ ነች እና እኔ በሁለቱም እጠቀማለሁ ማለት ነው። ምንድን ነው አስረዱን እስኪ። ስለዚህ ነገር እውቀት ያላችሁ ሶል ቲዩብ ቻናል አሌክስ ፈገግ። አላገባውም አልወለድኩም፣ እኔም ግን የልጅ ልጅ ማየት ያጓጓኛል። ኮመንት ላይ አንዱ ምን አለ? ልብስ ያለው አማኔ ልብድ በስቷል። ላይክ ምንም እኮ የማይመስል ነገር ነው ስልሽ፣ አንድ ገበሬ መጥቶ በሬ የለኝም ዘር የለኝም ግን ማጭደው ነገር እፈልጋለሁ። የማይመስል ነገር የማይመስል ነገር ብሌን ብሉ አሌክስ ፈገግ ፈገግ ስለ ሟች ሲሰከስ ያው እንግዲህ ሟች በህይወት ዘመኑ ጨዋ ሰው አክባሪ ለሰው ተላላኪ እና አንገቱ እንደ ቢ ነበረ። ወይዘሮ አልማዝ የእርሶ ልጅ ለዛች ጁዳ ስልክ ብሎ ፍሬውን መቶ ሰው ሰራሽ ማል አላደረገው። ጋሽ እንትናስ ቢሆኑ በጠረባ ላንሳ እናውቃለን። ስለ ልጆት ምንም አይዘክሱ። ቢቀር ምስሮት ነው ምስር ባልበላ ምን ይላሉ? ህዝብሄ ሊያስቀንሰን ቆርጦ ተነስተዋል። ማን እኔ የለሁበትም። አቤል ዘዊክንድ የሆነ ማስታወቂያ አይቼ ነበር እና ቆይ ቪዲዮን አሳይቻቸው ኮመንቱ ነበር እናነባለን። ብቻ ሳሳጠረላችሁ የዱቄት ቡና ነው። ኮመንቱን ላሳያችሁ። አሜትስ አለው አበሻ ኮመንት ከመስጠት ወደኋላ አይደለም። ምንም እድሉን አተን ነው እንጂ ባገኘንበት ቦታ እንደምንናገር ዘንድሮ በጣም በትልቁ ማሳያ ነው። የአበሻ ወንድ የኔ ቆንጆ ብቻ ነው የሚያውቀው። አበሻ ወንዶች ምናምን እንደዚህ በጣም ብሶት አለ እና እናውረው። ምንድን ነው እኔ ጀምራለሁ፣ ከዚህ ጀምራለሁ። አሁን እግዚአብሔርን ኡበር ምናምን ነገር ስጠራ ማለት ነው በቢጃማዬ ምናምን አንዳንዴ ይቅርታ አድርጉልኝ፣ ግን ጃመሰው የቱታ ምናምን አድርጌ የሚወጣበት ጊዜዎች አሉ እና ብዙ አይነት ሰው ነው ፒክ የሚያደርግ። ከሀበሻ ሊሆን ይችላል፣ አረብስ ልበል እንደ አጠቃላይ ይቅርታ። ከዛ ደግሞ የሆነ ብቻ ብዙ ኤትኒሲቲ ያላቸው እና ሀበሻ ካልሆኑ ዋው ይሉኛል አንዳንዴ። ሀበሻ ከዛ ሀበሻ ምናምን ቬሪ ቢዩቲፉል ሀበሻ ግርስ ቬሪ ቢዩቲፉል ሀበሻ ወንድ ግቢ ተቀመጭ እሱ ጋር አለ ቻርጀር ይኖራል የለኝም። ወይት ምን እንዲል ፈልገሽ ነው? በቃ ከዚህ ዝም ኖ ዳስ ዋት አይ ሚን ላይክ ዴር ናት ናይስ ቱ ዩ ኦር ላይክ ዩ ኖ ኢጎ አለ። በቃ ለሀበሻ ሴት የራሳቸው ጉዳይ ነው። ከዛ ግን ሌላው በጣም እንደውም እኔ ኦፖዚት ነው እንዴ እንደውም ይሄ ኮንዶም ሰላም ነው። እሺ ምን ያድርግ ላቋርጥሽና እዚህ ጋር I'm just saying like if you want to ask a girl out be nice about it. He's not asking you out. No, I told you never to never like him. That's what I want. I mean you missed the point. Point to this Araco. I mean አስቸግሪኝ ምናምን አይደለም እያልኩኝ ያለሁት ግን ለምሳሌ የሆነ አፕሪሺየት የሚያደርጉ ሌሎቹ ናቸው። በቃ ሀበሻ ወንድ ሀበሻ ሴትን በጣም አፕሪሺየት አያደርግም። ሌላው የሌላው ኤትኒሲቲ ግን ሀበሻ በጣም ነው የምታምር አፕሪሺየት ሲያደርግ አንዴ እዚህ ጋር ምስል ያደርግ ነ አፕሪሺየት ሲያደርግ ደግሞ ባለፈው ምን ተባለ? እኔ ባዘር ሌሎቹ ባዘር አያደርጉም። የሀበሻ ወንድ ግን ይመጣና የኔ ቆንጆ ምናምን ይላል። ግራ ነው የሚገባኝ። እንዲያወራትም አትፈልግም እንዲያወራትም ትፈልጋለች። ክላሽ አላረገ ኤግዛም ያለፉበት አጀናጀኖች ይሄ በ1999 የቀረ አጀናጀን መቆም አለበት። ምሳሌ ለቃ አካባቢውን ለምደሽዋ ላስጎብኝሽ እንዴ? አስጎብኝነ አይደለህም ለሳ በናደ ኮንቨርሴሽን ላይክ ዩ ኖ ምን ይመችሻል ምን ምግብ ትወጃለሽ ምናምን ዩ ኖ ላይክ ለስታከባት
ሀባታ እሺ ቆይ አሁንና ሆዷ እሺ አንዴ ኤክስፒሪየንስ ወይ ኤክስፒሪየንስ እናውራው እሺ አሁን አንቺ በጣም ያጋጠመሽና ኢኬ ሰጠሽ ሞመንት ምንድን ነበር ላይክ በጣም ኢኬ ሰጠሽ ኡፍ ምን አን ያስባለሽ አፕሮች ምን አይነት አፕሮች ነበር ተማሪነሽ ሰራተኛም ያ ከቤተሰብሽ ጋር የምትኖሪ አሁን give me egg like straight up you don't know me why you ask me like that like I just met you oh ke betish bigana metnori oh so met chikanta gan droro metfelgo aha so yes gala shada subat ani ani betamu di asreyna mokri nessal brother namno melo ya orra like kama gana metnori min agaba ya bichi bekira lit kaflena mindinno ko algabanya ሽ ውስጥ አስገባኝ ኮመንት ቢላይ በቃ እኛ አልቻለም እናንተ ጀንጅኑን ከ99 ጀምሮ የምትጀነጀኙ አታገቢም እንዴ አንቺ ራስ የ90ዎቹን ጨሌ ያርገሽ አይከብድሽም እንዴ ለከለኳን አትቀጥቀጥቀጥ ዋጓን ዋጓን ስታ እኔ አሁን ለውላችሁ ምን ዲሴድ ያርኩኝ ነው ታቃላችሁ ያላሁት የሆነ ከኢትዮጵያ ወደ ሌላ ሀገር የትኛው ማገር ሙቪ ያረገች ኦር ያረገን ሰው ማግኘት አያስፈልግም በቃ እነት እኔ የተረዳው ያለው ነገር ቢኖር እሱ ነው ምክንያቱም እነሱ የሚያስቡበት ነገርና እናንተ ጋር ያለው ነገር ላይክ እንደዚህ የተጣራሰ ነው እንደዚህ በደንብ የተጣራሰ ነው ሆነ ኬሚስትሪያችሁ ከገጠመና ፒስኮናችሁ ሰየው ካልሆነ ግን ማን ሰራን ሰራ አትደረስባት ዛት ሲት አፕሮች ለምን ያረጋኝም ተብሎም ተሰደባለ ወንድ ልጅ መከራው እንድሮ ደግሞ ማን እየበዛ ነው የበዛ ነው እኔ አንዳንዴ ማለት ነው የምር እንደዚህ አይነት ምናም ፖድካስት ሳይ በቃ ቁጭ ይይ ማለት ባሌ ራት ልጋብዝ ሲል አረ ቆንጆ ፒዛ ሰራለሁ ይውላችሁ ወገኖቼ ቀኑን ሙሉ ፒዛ በላለሁ ብለኝ በሆዴን ሳጮ ምሳ ራሱ በስነ ስርዓት ሳልበላ ለጓደኞቼ ፒዛ በላለሁ ቤት ባለቤቴ ሰርታ ነው የምትጠብቀኝ ብዬ ይውላችሁ የተሰራልኝ ፒዛ ያው ፊቱ ብቻ ነው የሚያምረው ጀርባው አይታወቅም ባሪያው ነው ጀርባው ፊቱ ፈረንጅ ነው ጀርባው እና እንደዚህ አይነት ፒዛ ሰርታራ በላች ሚስት እስኪ መርቁልኝ እስኪ ያው ፒዛን በፈረንጅና በአበሻዮት በጣም ያሳዝናል ና ማኮርኮሽ ነው እስኪ የሆነ ነገር በሉልኝ አይ ግን እንደዚህ አይነት ቪዲዮ የምትሰሩ የምትለቁ ወንዶች አደባችሁን ግዙ እናንተ የተነሳኛ መሰደብ አንፈልግም እሷ ላንተ በላ ቀኑን ሙሉ ጠብርግፍ ብላን እየሰራችሁ አይታወቅም የሆነ ሰዓት ተሳከፍ ብሎባት ኦር ደሞ የራሱ ምክንያት አለው ሊያርበት የሚችለው እንጂ ፈልጋ እንዳልሆነ ግልጽ ነው አንደኛ የቤትን ገበና አደባባይ ድረስ ይዞ መውጣት ሁለተኛ ነገር ደግሞ ላይክ የምርም ያምር ነበር እኮ ከላይ እንደምንናየው ከሆነ እና ፈልገው አይደለም በዛ ላይ ያረረም ይሁን ጫውም ይበዛበት ይሁን አስባለ ባሌ ብላ ቤቴ እንድትል ብላ ነው ይሰራችልኝ ሶ why ያው ተዳሩ ሲገባም ደግሞ እንደዚህ አይነት ነገሮች ቢመጡ መቀበል ስላልለባችሁም ጭምር ነው አይደል እንደሚገባው ዋሻው እንደዚህ ስለዚህ ይባካችሁ እንደዚህ አይነትና መሰል ቪዲዮ መስሩ እንድሞቻችን አታሰድቡን ቢኪቲው አሌክስ ፈገግ ኦኬ try to say this without messing up ኦኬ ሳትሳሳቱ ይሄን በስክል በሉ ነው የሚለው አር አወር ሃወር አር አወር አር ቀላል እኮ ነው ምንድነው good dog ወይኔ በላቸው እናንተ መደበር ይሆኑ ይመጫጭ እስቲ ይሄን ቪዲዮ ያያየን አንዳንድ ነገር ልበላችሁ ጥያቄም ነው በርግጥ ጥያቄም ነውና ይሄ ፈረንጁሻ ከኔ በልጦ ነው ወይስ እኔ ከዚህ ፈረንጁሻ አንሺ ነው የቱ ጋር ነው እንደዚህ የተለያየ ነው እኔ ገና እንደዚህ ነገር ስጠጋ ህይወቴ ነው የሚናጋው የሌለብኝ በሽታ ነው የሚይዘኝ የሚመጣብኝ ዘለዚህ ማላላሳል ወይ እኔ ክፍለ ሀገር ሳሆኝ ነው እኔ ማለት ነው ጥራፍሱ ይመሸነሽ በሰዓት እየሄደ እየተመለሰ እኔ ሰበል የለበት ሞክረው አፍሬያለሁ በራሴ አፍሬ ተዋጥቻለሁ ይቀር አንሞክሮ ለምን 100 ምናምንኛ ፎቅ አይሆን ወጣለው በደረጃ በዚህ ከቆ አባት ጀነሲ መላለሳን ና ይሄ ነገር እኔ ጋር ብቻ ነው ምን ጉድ ነው እኔ ይዞርብኛል
ሳይው ስጠጋውም ያመኛል። እኔ ሰው ለሚወጣውም ልቤ ልቤ በቃ ስቅር ነው የሚለው። እስቲ አለው በሉኝ። ብቻሽን አይደለሽም፣ ምን ይፈራለሁ፣ የክፍለ ሀገር ልጅ ሆነሽ አይደለሽም፣ አለውልሽ በሉኝ። አይ እውነቱን እናውራ ከተባለ አንቺ እንደውም የክፍለ ሀገር አልትራ ፕሮ ማክስ ልጅ ነሽ። ምንም ከክፍለ ሀገር መጥቶ ማይፈሩ ሰዎች አሉ፣ እነሱን አታሰድም። ኤኒዌይ ሲቆራረስ እንደቀ እንደሚሆን አላቅም። ማየው ቪዲዮዎችም ነበሩ ይቆራረጣሉ። ብቻ በተቻለኝ አቅም ረጅም እንደሚሆን ተስፋ አረጋለሁ። እኔ እንግዲህ ይኸውላችሁ ለእናንተ እንደዚህ ጠብር ግፍ እያልኩ ነው። ስንት ሰዓት እንደሚፈጅብ እንግዲህ ይሰማ አረገው አላቅም። ሞክራለሁ የቻልኩትን ያህል። እንደተባባልነው ቀጣይ ሳምንት ዕጣ እናወጣለን። ያው እንግዲህ እንዳወራ ነው፣ መጀመሪያ አገናኙና ከዛ በኋላ ቪዲዮን ክፈቱ። እንደዚህ የሚያዝናኑ ቪዲዮዎች ሜንሽን ማድረግ የሚፈልጉ ሰዎች እዚህ ጋር የምታዩት አካውንት ብቻ ነው የኔ ቲክቶክ አካውንት። አታርጉና ስሜን ዩዘር ነው የሚጻፉ፣ ከዛ በኋላ ሜንሽን ማድረግ ትችላላችሁ። እንዴት ሜንሽን እንደምታደርጉ ደግሞ የሚያሳይ ቪዲዮ እዚህ ጋር የምታዩት ያለ ቴክ ዩቱብ ቻናል ላይ አለላችሁ፣ እዛ ላይ ማየት ትችላላችሁ። ቪዲዮ ላይ ካንሰል ካላችሁ ላይክ እያረጋችሁ አሰባታችሁን የተመቻችሁን ቪዲዮ ኮመንት ላይ አስቀምጡልኝ። በጣም አለ ለሚፈልጉ ሰዎች ቪዲዮን ሼር አድርጉላቸው። ከኔ ጋር በሌላ ባበደ ቪዲዮች እንገናኛለን። እስከዛው ድረስ ኢትዮጵያ ለዘላለም ትኑር። ይመቻችሁ።